ጌታ ይመስገን የጌታን ቃል አካፍላቸዋለሁ ዛሬ አሁን በዚህ በጠዋቱ ክፍለ ጊዜም እንደገና ደግሞ ከምሳ በኋላ በሚኖረንም ጊዜ የጌታን ቃል አብረን የምናይ ነው በፊታቸው የቆንኩት ምን እንደማካፍላችሁ ሳስብ ነበረ ሳሰላስብ ነበረ ሰጸ ነበረ በዚህ ሰሞን እና ዝንብሎ በልቤ ውስጥ ያለውን ባካፍላችሁ ይሻላል ነው የቆንኩት በፊታችሁ እና በዚህ ሰሞን በጣም በልቤ ውስጥ የሚመላለሰው ማጠናውም ማካፍለው ባለፈው ሳምንትም እንደዚሁ ለአንድ ጉባኤ በጣም ለማካፈል የሞከርኩትን አብረን ብናይ ብዬ በጣም አስባለው ወደዚህ ስገባም የኮንፈረንሱን ማስታወቂያ ሰይ አንተ የምትተኛ ንቃም ጋር አብሮ ይሄዳል ብዬ አምናለሁኝ እሱን አብረን እንመለከታለን መጽሐፍ ቅዱስ ከያዛችሁ የሮሜ መጽሐፍ ምዕራፍ ሁ ላይ እነሄድና ምዕራፉ ላይ ያሉ ዋና ዋና ሀሳቦችን አብረን ለማየት ነው ማስበው ሮሜ ምዕራፍ 12 21 ቁጥሮች አሉት ቁጥር 1 እስከ 21 ድረስ ቀስ ቀስ እያለን እነሱ ላይ እግዚአብሔር የሚናገረንን እንሰማለን የእግዚአብሔር ቃል ስለሆነ እግዚአብሔር ይናገረናል ብዬ አምናለው ሮሜ መልእክት ምዕራፍ 12 ከቁጥር 1 ጀምሮ እስከ ቁጥር 21 ድረስ ማለት ነው አሁን በሚኖረን ጊዜ ምዕራፍ 12 ከቁጥር አንድ ጀምሮ እስከ ቁጥር 8 ድረስ ያሉትን እናነባለን ከዛ በኋላ ደግሞ ከዛ በኋላ ከምሳ በኋላ በሚኖረን ጊዜ ደግሞ ከቁጥር ዘጠኝ ጀምሮ እስከ ቁጥር 21 ድረስ ያሉትን ክፍሎች እናነባለን እና እኔ ሰሞኑን ስናገር እንደነበረው ቢያንስ ቢያንስ እንግዲህ ዛሬ ሮሚያ 12ን አብረን እናነባለን ማለት ነው አንበበን እንጨርሳለን ይህም በጣም ጥሩኮ ነው ምዕራፍ አንበ መጨረስ ዳገት እየሆነ ስለሆነ አውረና መበል ጨርሳለ ከዛ ደግሞ እግዚአብሔር ደግሞ ይናገረናል ብዬ አምናለሁ እግዚአብሔር የተመሰገነ ይሁን ስለዚህ እሱ እናደርጋለን የመልክቴ ዋና ርዕስ ራሱ የምዕራፉ ርዕስ ነው ምዕራፉ ላይ ያለ ሀሳብ ነው በዚህ በሮሜ 1 ሮሜ 12 ሁለት ላይ በለባችሁ መታደስ ተለወጡ ይላል ትእዛዙም እሱ ነው ትእዛዙም እሱ ነው በልባችሁ መታደስ ተለወጡ እንጂ አትምሰሉ ነው ትእዛዙ ስለዚህ እንደ ዋና ርዕስ አርጌ ለዛሬ ሙሏችን የወሰድኩት መልእክት ርዕስ የልብ መታደስ ምንድነ የልብ መታደስ ምን ያካትታል የልብ መታደስ ምክንያቱም ትእዛዙ በልባችሁ መታደስ ተለወጡ ስለሆነ በአንዳንድ ትርጓሚዎች ላይ በአእምሯችሁ መታደስ ይላል ያው ነው አእምሮም ልብም የውስጥ ማንነት ማለት ነው እና በውስጣችን ማንነት እንድንታደስ ነው ለክርስቲያኖች ሁሉ የቀረበው ጥሪ እሱን ጥሪ ለማስተላለፍ ነው በልባችሁ መታደስ ተለወጡ የሚለውን ጥሪ ለማስተላለፍ ነው የልብ መታደስ በሚል አንዳንድ ሀሳቦችን ላነሳላችሁ ሞክራለሁ የክርስትና ህይወት እየታደሰ የሚኖር ስለሆነ እግዚአብሔር የመታደስ ዘመን ያርግልን ኤርሚያስ በሰቆቃ ኤርሚያስ ምራፍ አምስት ቁጥር 2 አንድ ላይ እንደቃተተው ማለት ነው አቤቱ መልሰን እኛም እንመለሳለን ይልና ዘመናችንን ቀድሞ ምን ይላል አድስ ይላል እግዚአብሔር አዳሽ አምላክ ነው ልብን ያድሳል አእምሮን ያድሳል ውስጥን ያድሳል ኦፍ የክርስትና ህይወት ቀጥ ብሎ አይሄድም መንፈሳዊ ህይወት ቀጥ ብሎ አይሄድም መንፈሳዊ ግለትም ቀጥ ብሎ አይሄድም እንደው በቃ እየሸመጠጥን አንሄድም መውረድ ይኖራል መውጣት ይኖራል እንደ ኤልያስ እንደ ነብዩ ማለት ነው እንደ ትላንትና እሳት ማውረድ ይኖራል ተራራ ላይ እንዶ ገዛ እንደ ነገ ደግሞ ሸለቆ ውስጥ ከተከታዛፍ በታች መውረድ ይኖራል። እግዚአብሔር ግን የሁለቱም አምላክ ስለሆነ ስንወድቅ እያነሳ ግለታችንን እያደሰ ደግሞ የሚያኖር አምላክ ነው ክብር ለእግዚአብሔር ይሆን ሰው እነኝን ቁጥሮች እናነባለን የጌታ ቃል ክቡር ስለሆነ ቆመን ምዕራፍ 12 ሁለትን ከቁጥር አንድ ጀምሮ እስከ ቁጥር ስምንት ድረስ ያለውን በማስተዋል እናነባለን እንደዚህ ይላል እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ እርሱም ለአእምሮ የሚመች አገልግሎታችሁ ነው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ቁጥር 3 እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትቤት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር አገልግሎት ቢሆን በአገልግሎታችን እንትጋ የሚያስተምርም ቢሆን በማስተማሩ ይትጋ የሚመክርም ቢሆን በመምከሩ ይትጋ የሚሰጥ በልግስና ይስጥ የሚገዛ በትጋት ይግዛ የሚምር በደስታ ይማር ይላል ነጻሌ አጭር ጸሎት እንደ ቆምን እግዚአብሔር እንዲናገረን እንዲያስተምረን በመንፈሱ የጌታ ቃል በመንፈስ ቅዱስ ነጂነት የተጻፈ ስለሆነ የምንረዳውም በመንፈስ ቅዱስ መሪነት ነው ቅዱሱ መንፈስ እንዲያስተምረን ታስተምራቸው ዘንድ መልካሙን መንፈስ ሰጣሃቸው ተብሎ ተጽፎዋል በውስጣቸው የሚኖረው ያ ቅዱሱ ቅባት ያስተምራችኋዋል ተብሎ ተጽፏዋልና እንዲው እግዚአብሔር ያስተምረን ወገኖቼ እግዚአብሔር ይናገረን ጌታችን ሆይ እና ጉባኤ ስለሰጠህን ስለ ቤተ ክርስቲያንህ ስለ አካልህ ጌታ ሆይ ብቻችንን ስላይደለን እናመሰግንሃለን በመውጣት በመውረድ ጌታ እግዚአብሔር ሆይ በከፍታ በዝቅታ የማትለየን አምላክ ከኛ ጋር ስለሆንክ እና እዚህ ስለ ተሰባሰቡ ወንድሞቼ እና እግዚአብሔር አምላክ ሆይ ክቡር ስለ ቃልህ እና ጌታ እግዚአብሔር ሆይ ወደ አንተ የመቅረብን አባባት ብለን የመጥራትን ካንተ የመካፈልን ጌታ እግዚአብሔር ሆይ እድል ስለሰጠህን ክብር ላንተ ይሆን እግዚአብሔር ሆይ ይሄ ቀን የተባረከ ይሆን ከሁሉ በላይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና ካንተ የምንማርበት ቀን ይሁንልን አቤቱ ቅዱሱ መንፈስ በመካከላችን ሆኖ እንዲያስተምረን እንጸልያለን ጌታ እግዚአብሔር ሆይ እኔ በወንድሞቼ በእህቶቼ ፊት የቆምኩት ምንም የተሻልኩ ስለሆንኩ ሳይሆን እግዚአብሔር አምላክ ሆይ ያንተ መጠቀም ያለመሆን ነው በውስጤ እንድታልፈለምናሃለው የህዝብ ልብ የተከፈተ ይሁን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል ያስፈልጋል ጆሮ አንተን ለመስማት እግዚአብሔር ሆይ ይሄ አካላዊው ጆሮአችን ብቻ አይረዳህም እግዚአብሔር አምላካችን የውስጥ የምንሰማበት መንፈሳችን የተከፈተ ይሆንልን አቤቱ የእግዚአብሔር ፍርሀት በመካከላችን ይሆን ስትናገረን የሚደነግጠውን ልብ ስጠን ጌታችን ሆይ ያን የልጅነት ልባችንን መልስል ወደዚህ ሰው እመለከታለሁ ብለሃል ሰማይ ዙፋኔ ነው ምድርም የግሬ መረገጫ ናት ግን በቃ የምትሰሩልኝ ቤት ምን አይነት ነው ብለህ ወደዚህ ሰው ነው የምመለከተው ወደዚህ ወደ ትሁት ሰው ነው የምመለከተው በቃሌ ወደሚንቀጠቀጥ ሰው ነው የምመለከተው ብለሃል ጌታችን ሆይ ያ ይሁንልን ጌታ ሆይ ስትናገረን ለቃሌ የሚንቀጠቀጥ የሚንበረከክ እግዚአብሔር አምላኮ የሚመለስ ልብ ጨምረ ሀብረህ እንድትሰጠን በዚህ ቀን እንጸልያለን ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን አሜን ሮሜ ምራፍ 12 ያው የታወቀ መጽሐፍ ቅዱስ ክፍል ነው አንዳንድ ዋና ዋና ሐሳቦችን ላሳያችሁ ሞክራለሁ ዋናው ትእዛዝ ይሄ ነው ብዬ ነው ማምነው እኔም በቃ አትምሰሉ ይህንን አለም አትምሰሉ ይህንን አለም አትምሰሉ ግን በልባችሁ መታደስ በውስጣችሁ መታደስ በውስጣችን ማንነት በአስተሳሰባችን በአእምሯችን በልባችን መታደስ ተለወጡ ነው ጥቂት ነገር ላሳያቸው ወንድሞቼ ቶቼ ምራፍ 12 ያው ከምራፍ 11 ቀጥሎ የመጣ ስለሆነ ይሄ በጣም እርግጥ ዜና ተደርጎ አይነገርም ምራፍ 12 ከምራፍ 11 ቀጥሎ ነው ግን በሮሜ ግን በጣም አስፈልጊ ነው በሮሜ አስፈልጊ ነው ምክንያቱም ሮሜ ምዕራፍ 1 እስከ ምራፍ 11 ድረስ የማንበብ እድል ገጥማችሁ እንደሆነ መጽሐፉ እግዚአብሔር በክርስቶስ ኢየሱስ ያረጋው ነገር የሚተርክ ነው። እግዚአብሔር በክርስቶስ ምን አረገ ነው አልፎ አልፎ እኛ ምን ነገሮች ቢናገርም ዋና ትኩረቱ ግን እግዚአብሔር በክርስቶስ የሰራው የድነት ስራ ነው ና የለንበትም በአብዛኛው እግዚአብሔር ነው የሰራው በክርስቶስ ኃጢአተኞች እንደነበርን ይነግረናል ምራፍ አንድ ምራፍ ሁለት ምራፍ ሶስት ላይ የእግዚአብሔር ቁጣ በላያችን ላይ እየነደደ እንደሆነ የእግዚአብሔር ቁጣ በሰው ልጆች ኃጢአት ላይ እየወረደ እንደሆነ ይነግረናል ከዛ ደግሞ ምራፍ ሶስት መጨረሻ ላይ ወይ ምራፍ አራት መጀመሪያ ጀምሮ ደግሞ እግዚአብሔር በክርስቶስ እንዴት ጣልቃ እንደገባ ልጁን እንዴት እንደሰጠን በእምነት መጽደቅ እንዴት እንደሆነልን ያለ ይተርካል እግዚአብሔር ምን አረገ በክርስቶስ እኛን ለማዳን እግዚአብሔር የሰው ልጆችን አጥያተኛ የሰው ልጆችን ለማዳን የወረደበትን ጥልቀት ያሳየናል እስከ መስቀል ሞት ድረስ ማለት ነው ልጁን እስከ መስጠት ድረስ ማለት ነው በሱ አርጎ በአዲሱ አዳም በአዲሱ አዳም እንዴት አድርጎ እግዚአብሔር ከሞት እንዳዳነን በመጀመሪያው አዳም እንዴት እንደሞትን በሁለተኛው አዳም እንዴት እንደተነሳ የእግዚአብሔር ልጆች እንዴት እንደሆንን መንፈስ ቅዱስ እንዴት በውስጣችን እንደሚኖር ምዕራፍ ስምንት መንፈሱን እንዴት በውስጣችን እንዳረገ አባባት ብለን የምንጮበት መንፈስ የልጅነት መንፈስ እንዴት እንደተሰጠን ይህንን ሁሉ ያደረገው እግዚአብሔር ራሱ እያለ ይቀጥላል እግዚአብሔር ደግሞ ወስዶ እኛን በሩቅ የነበርነውን አህዛብ እንዴት አድርጎ የኪዳኑ ህዝብ ውስጥ እንዴት አድርጎ እንደከተተን እንዴት አድርጎ የአብርሃምን በረከት ወራሾች እንዳረገን አይ ወደ ኪዳኑ እንዴት አድርጎ እንዳስገባን ምራፍ ዘጠኝ ምራፍ አስር ምራፍ አስራአንድ እግዚአብሔር ይህንን ሁሉ ያደረገው በማን በክርስቶስ እያለ ይተረካል ምራፍ አስራአንድን ሲጨርስ በቃ ሁሉ በእርሱ ነው የተደረገው እንዴት የማይመረመር ነው ብሎ ነው የሚጨርሰው በጣም አሰራሩ የማይመረመር ነው ግሩም ነው እግዚአብሔር አዳነን ግን ሁሉ በርሱ ነው ሁሉ ከርሱ ነው ሁሉ ደግሞ ለእርሱ ክብር ነው ለእርሱ ለዘላለም ክብር ይሁን አሜን ብሎ ነው የሚጨርሰው ምራፍ 11 አላያችሁ ትከው ነገር ላሳያችሁ ምራፍ ሁሉ ገጽ ላይ ስላለማ ነው ቁጥር 36 ሁሉን ያረጋ እግዚአብሔር ሁሉ ከርሱና በእርሱ ለእርሱም ምነውና ለርሱ ለዘላለም ክብር ይሁን አሜን ብሎ ይጨርስ ሶ እስካሁን ድረስ የተደረገው ሁሉ ከማን ተናገሮ ሁሉ ከእርሱ ሁሉ ደግሞ በእርሱ ነው ሁሉ ደግሞ ለማን ክብር ነው እኛ የት አካባቢ ነው ያለ ነው የለም ሰው የለው ረዳት አላረገ አጋዣ አላረገ ደህንነታችንን በትብብር አልሰራው ብቻውን የሰራ አምላክ የተባረከ ይሆን ተባብረን የዳንበት የመዳን ሂደት የለም ሳንተባበረው ብቻውን አረገው ሁሉ ለእርሱ ክብር ነው እግዚአብሔር ሰራው ጌታ ይመስገን ጌታ በጣም በቃ ምንም የለንበትም ማለት ነው አንድ ጓደኛ ነበረኝ እግ ሁ እንደዚህ የሚሰብከኝ ማለት ነው አንዳንድ ቅዳሜ ቅዳሜ የተገናኘ መጽሐፍ ቅዱስ እንጋጋ አልነበረ እና ባክ መጽሐፍ ቅዱስ ዋና መልእክቱ የለህበትም ነው ለም እና ዘፍጥረት ላይ እየሄደ ምናም ያስረዳኝ ነበር እና የእውነት በአብዛኛው የለንበትም እግዚአብሔር ብቻውን የሰራ አምላክ ፍጥረትን የመጀመሪያውንም ሲፈጠር አልነበርን ኮሚቴ አልተሰበሰብን አላገዝን ብሎኬት አላቀበልን ራሱ ሰርቶ አደላድሎ አመጣን ክብር ለእግዚአብሔር ይሁን ስንወድቅም ደግሞ የመዳን ስራችንን ሰርቶ ያዳነን ማን እግዚአብሔር ሶ ምራፍ 12 እንግዲህ አለው እንግዲህ እግዚአብሔር ይህንን ሁሉ በክርስቶስ ኢየሱስ አረገ እንግዲህ መልስ ስጡ ነው እንግዲህ ወንድሞች ሆይ ይልና እኛ ደግሞ የምንሰጠውን ምላሽ በክርስቶስ ያመኑ አማኞች ደግሞ የሚሰጡት ምላሽ ላይ ያተኩራል ምዕራፍ 12 ጀምሮ እስከ ምዕራፍ 16 ድረስ መጽሐፉ በሁለት ነው የሚከፈለው ዋና ትኩረቱ ደግሞ በሉ እንግዲህ እንግዲህ እናንተ ደግሞ መልሱ እንግዲህ ወንድሞች ሰውነታችሁን ያው ቅዱስ መስዋዕት እያረጋችሁ አቅርቡ እያለ ይዘረዝራል ይዘረዝራል ምላሻችንን እግዚአብሔር ለሰራው ሥራ የምንሰጠው ምላሽ ነው ከምዕራፍ 12 ጀምሮ አስራ ሁለት ሲጀመር ይሄ ነው ትዛዙ ተለወጡ አትምሰሉ ይሄንን ዓለም አትምሰሉ ግን በልባችሁ መታደስ በውስጥ መታደስ ተለወጡ ይህልናም አንድ ነገር ይነግረናል ሲ ወገኖቼ ሮሜ ሁለት በተለይ ቁጥር ሁለት ስናይ ክርስቲያን በክርስቶስ ያመና አማኝ በሁለት ሐሳቦች በሁለት ዓለማት መሃል ነው የሚኖረው በሁለት ዓለም መሃል ተወጥረን ነው ያለ ነው በሁለት አስተሳሰቦች መሃል ተወጥረን ያለ ነው አንደኛው ይሄ ዓለም ይሄ ዓለም ይው ተመልከቱ ይሄ ዓለም ይህንን አለም አትምሰሉ ይሄ ዓለም በሌላ በኩል ፈትኑ መርምሩ ያዙ የተባል ነው ፍጹም በጎ ደስ የሚያሰኘው የእግዚአብሔር ፈቃድ እኔ በሁላችሁም ወገኖቼ በዚህ መሃል ነው ያለ ነው ይሄ ዓለም አለ የእግዚአብሔር ፈቃድ አለ ከይታ ገኘ ነው ተመልከቱ ቁጥር ሁለት ተመልከቱ የእግዚአብሔር ፈቃድ አለ የእግዚአብሔር ፈቃድ የእግዚአብሔር ስታንዳርድ የእግዚአብሔር ፈቃድ አለ እርሱም በጎ ደስ የሚያሰኝ ፍጹም የሆነ ምንፈትነው ፈትነን የምንይዘው ፈትነን የምናውቀው በጎ የሆነው ፍጹም የሆነው ፈትኔን የምናውቀው የእግዚአብሔር ፈቃድ አለ ደግሞስ ይሄ ዓለም አለ ይሄ ዓለም አለ የመታደስ ጥሪ ምን አይነት ጥሪ ነው በልባችሁ መታደስ ተለወጡ ምን አይነት ጥሪ ነው ከዚህ አለም እየወጣን ይህንን አለም አትምሰሉ ይህንን አለም ሲል ይሄ ዝም ብሎ ቁሳዊው አለም ብቻ እንዳይመስላችሁ እሱን ማለት ሳይሆን ዓለማዊው አስተሳሰብ የኃጢአት አስተሳሰብ የርኩሰት አስተሳሰብ የአካባቢ አስተሳሰብ የዚህ ዓለም አስተሳሰብ የእግዚአብሔር ጠላት የሆነው አስተሳሰብ እሱ አለ ከእሱ እየወጣችሁ ሱን አትምሰሉ ይህንን ዓለም አትምሰሉ ታዲያ ምንን ምሰሉ የእግዚአብሔር ፈቃድ ለሕይወታችን በጎ ደስ የሚያሰኝ ፍጹም የሆነ ፈትናችሁ እወቁ ይህንን ዓለም አትምሰሉ የእግዚአብሔር ፈቃድ ምሰሉ ነው ይህ ነው የልብ መታደስ ይህንን ዓለም አትምሰሉ የእግዚአብሔር ስታንዳርድ ምሰሉ ክርስቲያን የሚኖረው በእነኚህ ሁለት ዓለማት መካከል ምን አይነቶቹ ይሄ ዓለም የእግዚአብሔር ፈቃድ ይህን ሳስላስል በቀደም ለማስተማር አንድ ማስታወቂያ ትዛለኝ አለኝ ትንሽ ቆይተዋል እና ለእኔና ለእናንተ እንኳን ችግር የለም አንድ አካባቢ ነው የሚመስለኝ ሳይ ሁላችን ለወጣቶቹ ለማስረዳት ጭንቅ ነበር ትዚላችሁ እንደሆነ ቆይተዋል ትንሽ የኢትዮጵያ አየር መንገድ ቀጥታ በረራ ሲጀምር ወደ አሜሪካ ወደ ዋሽንግተን ዲሲ በጣም ትልቅ ዜና ነበር ቀጥታ ይጀገባለሁ አላትላንቲክ አቋርጭ እና አሁን አያስገርምም ስለምንመላለስ ያኔ አስገራሚ ነበር አሜሪካ ለመሄድ በአውሮፓ ተዞሮ ምናም ተደርጎ ጠብ ጠብ ተደርጎ ስለሆነ ያለ ጠብ ወስዳለሁ አለ ስለዚህ ካላችሁ እና ወዘ ቢግዴል እና ማስታወቂያው ማስታወቂያው ካስታወሳችሁ ሁለት እንደ ኩርሲ ነገሮች አሉ በግራና በቀኝ እና አንደኛው ኩርሲ መቀመጫ መስለው ላይ አዲስ አበባ የሚል ጽሁፍ አለ ከዛ ሽማግል ሆንኩ መስለኝ የምታስታውሱ አትመስሉ አዲስ አበባ የሚል አለ ከዛ ደግሞ እዝችኛዋ ደግሞ አንድ ሌላ ኩርሲ ነገር አለች እሷ ደግሞ ዋሽንግተን ዲሲ ትላለች እና ሁለት ኩርሲዎች አሉ መሀል ላይ አንድ ጎልማሳ ሰው ሙሉ ልብስ የለበሰ ከረባት ያደረገ ትንሽ ጸጉር ገባ ያለ ጠቆር ያለ ሰው እንደዚህ ሆኖ ግን ቆሞ ሳይሆን አንድ ግሩ ዚጋ አንድ እግሩ ዚጋ ጋ ትዝ ካላችሁ ማለት ትዝ ካላችሁ ማለት ክረባቱን አድርጎ እንደዚህ ሆ አንድ ግሩ አዲስ አበባ ነው አንድ ግሩ ዋሽንግተን ዲሲ ኩርሲዎች ላይ እንደዚህ ተወጥሮ ነው ሮሚያ 12ለት ሁለትን ሰነ አይንክ አንድ ክርስቲያን እንደዛ ነገርንን እንደዛ ነገርንን ነቅለን እዛኛው ጋር የምንገባበት ዘመን ይመጣል በአይዘ ሄን ማወቀታምጥሩ ነው አንዳንድ ክርስቲያን ነ በጌታ ምንም ችግር የለም ተላቀናል ነፃ ሆነናል ፍጹም ሆነናል ልክ ነው ግን ከዚህኛው እግራችን ተነቅሎ እዛኛው የምንገባበት ዘመን ይመጣል ማራናአታ ጌታ ኢየሱስ ይምጣ የውነት ጊዜ አንድ እግራችን ከዚህ ዓለም ተነቅሎ ሙሉ ለሙሉ የምንገባበት ዘመን ይመጣል እስከዚያ ድረስስ ተወጥረ ነው ያለ ነው ጌታ ኢየሱስም ሲጸልይ እኮ እንዳታወጣቸው ከዚህ ዓለም ብሏል ትቶን ሲሄድ 17 ላይ ለደቀ መዛሙርቶ የጸለዩ ጸሎት በዚህ ዓለም ነው የሚኖሩት እንዲ አታውጣቸው ከዚህ ዓለም እንድታወጣቸው አደለም ለምንህ በዓለም ሳሉ እንድጠብቃቸው ለጊዜው እዚያኛው ዓለም እስክንሄድ ድረስ በዚህ ተወጥረን ያለ ነው የዚህ ዓለም አስተሳሰብ አለ የእግዚአብሔር ፈቃድ አለ በልብ መታደስ ማለት ማለት ነው በጣም ፕራክቲካል ነው ወገኖቼ ተሃድሶ ምናምን እያለን አመሰቃቀለንባችሁ ከሆነ ምንም ምስክልቅል የለውም በእግዚአብሔር ጸጋ በእግዚአብሔር መንፈስ እለት እለት ከዚህኛው ዓለም እየተላቀቁ ከዚህ ዓለም አስተሳሰብ እየተላቀቁ ከአካባቢ አስተሳሰብ እየተላቀቁ ወደ እግዚአብሔር ስታንዳርድ ወደ እግዚአብሔር መርህ ወደ እግዚአብሔር ፈቃድ መሄድ ነው እሱን ያርግልን እግዚአብሔር በልባችሁ መታደስ ተለወጡ ከዚህኛው እየተላቀቃችሁ ከዚህኛው እየወጣችሁ ይህንን ዓለማት አትምሰሉ ይህንን አለም አትምሰሉ በጣም ከባድ ጥሪ ነው ትግል ነው ይህ ምሰሉኝ ምሰሉኝ ስለሆነ ትግል ነው ክርስቲያን የተጠራው ይህንን አለም ላለመምሰል ነው ያረፉበትን አካባቢ እየመሰሉ የሚኖሩ የእንስሳ አይነቶች አሉ ከጠላት ለመከላከል አንዲት ብቻ ነበር የምትመስለኝ እኔ በኋላ ጉግል ሳረግ አሉ አንድ ስድስት ሰባት የሚሆኑ እና ያረፉበትን በመምሰል ነው የሚጠበቁት ማንም አይነካቸውም ተመሳስለው ስለሚኖሩ አለቱ ላይ ሲሆኑ አለቱን ነገር ይመስላሉ ያችሁ እንስሳ ተነስታ ቀጣል ላይ ስታርፍ አረንጓዴ ነገር ይሆናል ምን አይነት ነገር እንደሆነ እግዚአብሔር ያውቃል ለሱ አደለም የተጠራ ነው እኛ እየመሰልን ለመኖር አልተጠራንም አለቱን እየመሰልን አረንጓዴ እየመሰለን አለም የምትሰጠንን አጀንዳ እየያዝን የአካባቢ እየመሰልን ባህል እየመሰልን ሙሉ ለሙሉ እየመሰልን እንድንኖር እግዚአብሔር አልጠራንም ኖ ኖ ኖ ኖ ኖ ከእሱ እየተላቀቅን የእግዚአብሔር ፈቃድ እግዚአብሔር ለህይወታችን ያለው በጎ የሆነው ፍጹም የሆነው ደስ የሚያሰኘው ልንለየው የምንችለው ለምንፈትነው የምናውቀው የእግዚአብሔር ፈቃድ አለ እሱ ነው የልብ መታደስ የልብ መታደስ ምንድን ነው በተወጠርንበት በሁለት በዚህ ዓለም ውስጥ በተወጠርንበት በነ በሁለት ሪያሊቲስ መካከል የዚህን ዓለም ነገር ሚያልን ወደ እግዚአብሔር ፈቃድና ስታንዳርድ መሄድ ነው የልብ መታደስ ቶሎ ቶሎ ብለን እንሄዳለን ግን አንድ ቃልም እዝች ላይ ስላለች ትንሽ አትኩረን ከዛ እንሄዳለን ወደ የሚቀጥ ነው መታደስ ተለወጡ ይህን ዓለማት ትምሰሉ ይህን ዓለማት ትምሰሉ እየታደሳችሁ ፍጹም በጎ ደስ የሚያሰኝ የሆነውን የእግዚአብሔር ፈቃድ እወቁ ያዙ ተለወጡ አትምሰሉ ስለ እናንተ አላውቅም ግን ለብዙዎቻችን ክርስቲያኖች በጣም መሳጭ ሀሳብ አይደለም ምን ነው መልክቱ ዛሬ ያለባችሁ መታደስ ምንድን ምንድነው ከዚህ ዓለም እየወጣችሁ የእግዚአብሔር ፈቃድ ምንድን ነው መልእክቱ ቅድስና ምንድነው ይሄን ዓለም አተምሰል እግዚአብሔር ምሳሌ እሄ ያዝ ለቀቅ ቁጭ ምናምን የሚያደርገን መልእክት አይደለም እየተነስ ዛን አይደለም እኔም እንደሱ አልጠብቅም ባትሉ እንነግራለን እንጂ አደለ ኦነስት አይደለም ለማስበክም አይደለም ብዙ ሞቲቬሽን የለም ይሄንን ለማየት ዋና ሆኖ ሳለ እስቲ እንዴት ነው ነገሩ አደለንም ብዙዎቻችን አሮጌው ማንነታችን አይወደውም እዚህ መደላደል የሚፈልገው ማንነታችን አይወዳውም መነሳሳት ብዙ የለንም አልፎ አልፎ ለመነሳሳት የምንሞክርባቸው አነሳሽ ሀሳቦቻችንም እንትን አደሉም ትክክለኛ አይደሉም ሶ ትንሽ ስለ መነሳሳት ላውራችሁ አሁን ይህንን ለመማር ይህንን ለማወቅ ይህንን ለመሆን ይህንን ለመሆን ከዚህ የዓለም እየተላቀቁ ኢየሱስን ለመምሰል ከዚህ የዓለም እየተላቀቁ የእግዚአብሔር ለህዝቡ ያለውን ስታንዳርድ እየፈተኑ እያወቁ ለመኖር የሚያነሳሳን ነገር አለወይ ወይ የሚያነሳሳን ምክንያት አለወይ ወይ ምንድን ነው ምክንያቱ መጀመሪያ ይህን ማየት በጣም ልክ ነው ልክ ነው ከዚህ የዓለም እየወጣን ኢየሱስን መምሰል አለብን የእግዚአብሔርን ፈቃድ መሆን አለብን ብለን የሚያነሳሳ ምክንያት አለን ወይ ምንድን እሱ የቅድስና አነሳሽ ምን መሆን አለበት ለአንድ ክርስቲያን የመታደስ ለመታደስ ጉጉት እንዲኖረን የሚያደረገው አነሳሻችን ምክንያታችን ምንድን ነው ምን ሊሆን ይገባል መጀመሪያ እሱን ነው ጳውሎስ የሚያወራው ላሳያችሁ ላሳያችሁ ለመሰላችሁ አንዳንድ አንዳንድ ሰው ሞቲቬሽንም የለውም ቅድስና ሲባል ነገር ነው ያጋጥሞት ይሆን እንደዚህ አይነት ሰዎች ስለ ቅድስና ሲነሳ ስለ ታድሶ ሲነሳ ከዚህ ዓለም ስለ መላቀቅ ሲነሳ ክርስቶስን ስለ መምሰል ሲነሳ ያጋጥሞት ይሆን እንደዚህ አይነት ሰዎች አይ ጥሩ ሀሳብ ነው ግን በዚህ ዘመን ይቻላል ብለህ ነው የሚሉ ያጋጥሞት አይ በዚህ ዘመን አይቻል ዘመኑ በጣም ከፍቶ የሚሉ ማለት እና የሚያስታውሱኝ በጣም አንስቸዋለሁ ሰሞኑን ግን አንድ ጊዜ ኤፍኤም ሬዲዮ እየሰማው ሲሄድ ቆይቷል ትንሽ ብቀዳው በጣም ጥሩ ነበር ያን ጊዜ መቀጃ የለም እንጂ ብዙ ስለ ውይይቱ የስፖርት ውይይት ነበር የእግር ኳስ ውይይት ነበር እና ስለ ኢትዮጵያ እግር ኳስ ነበር ውይይቱ ያው ታውቃላችሁ ብዙ ውይይት አለ ጨዋታ ላይ ብዙ ገናነን ግን ያው አለ እንዲው ምንድን ነው ለምንድን ነው መሻሻል ያልቻለው ኢትዮጵያ እግር ኳስ ምናም የሚል ነው አይ ቲንክ የሆነ የተሸነፈንበት ሰሞን መሰለኝ ዋን ኦፍ ዞስ ማለት ነው ምን እንዴ ምን ያው ነው እግር ኳስ ያው ዋንጫም ላይ የለንም አፍሪካ ዋንጫም አንድ ጊዜ ነው በ30 ነገር ነው ደና ነው ከደና ይመስለኛል አሁን አሁን ብቻ ገነ ብቻ ያን ጊዜ ደና አልነበረም እና ሩጫ ላይ ደናነን እግር ኳስ ላይ እንትና አልነበረም እና ምክንያቱ እየተባሉ ሲወያዩ ሲው ዌር አንድ አይ ቲንክ አብሮ ከቡድኑ ጋራ ቡድኑ ሲጫወት አብሮ የሚሄድ ወጣት ልጅ ይመስለኛል በህሊና ስስለው? ድምፁ ስስል ሰሰል ይናገራል እና ምን አይኔ ምን የኢትዮጵያ እግር ዋና ችግር ምን ደሆነ ነገራችኋለሁ ምን ይላል እና ነው ምን መስተላችሁ እንዴ ውስጣችን ሞቲቬሽን የሚግለት ነገር የለም ምናም እያለ ያወራል ተጫዋቾቹና አካባቢ ያሉት የሆነ ውስጥ የሚያጋግል ነገር የለም ምና እያለ ይጨዋል ከዛ በምሳሌ ሲያስረዳ ምን መሰላችሁ አሁን አንዳንድ ጊዜ አለ አሁን አንዳንድ ጊዜ ለመጫወት የሆነ ሀገር እንሄድና ቡድኑ እየተጫወተ ወሳኝ ጨዋታ ይደርሳል አለ ጊዜ ወሳኝ ጨዋታ ውስጥ እንገባለናል አንዲት ጨዋታ በጣም ወሳኝ የምትሆንበት ጊዜ እንገባለናል እና ለምሳሌ ምን ማለት ነው ዛሬ ከዛ በኋላ የምትደረገዋን ጨዋታ ካሸነፍን ወደሚቀጥለው ዙር እናልፋለን እዛውን ሰነብታል ከተሸነፍን ግን ወደ አገር ቤት እንመልሳል እንደዚህ አይነት አማራጭ አንዳንዴ ይመጣል አለ እና ወሳኝ ናት እና ካሸነፍን እንቀጥላለን ካልተሸነፍን ደግሞ ወደ አገር ቤት እንመልሳል እንደዚህ አነት ጨዋታ ሲኖር አለ በጣም ጨዋታ ሲኖር የቡድኑ ኃላፊዎች ቡድኑን ጠዋት ይሰበስቡና በጨዋታው ቀን እንግዲህ እሺ ይሄ ይሄ ጨዋታ በጣም ወሳኝ ጨዋታ ነው አይዟችሁ በርቱ ምን አይላሉ አይዟችሁ በርቱ ይሄ ጨዋታ በጣም ወሳኝ ጨዋታ ነው እና ይሄን ካለፍን እንቀጥላለን እና አይዟችሁ እና ይሉና ከዛ ግን ለማንኛውም ጠዋት ከሳ በኋላ ስቴዲየም ከመሄዳችን በፊት ጠዋት ሻንጣዎቻችሁን አስተካክሉ ሻንጣዎቻችሁን አሽጉ ፓስፖርታችሁን ፓስፖርታችሁን የያዙ ከሆቴልም ቼክአውት አና ከሆቴል ወጥተን ሻንጣ አስተካክለን ወደ አገር ቤት ለመመለስ ዝግጅ ሆነን ነው የምንጫወተዋል ኦሬዲ እዚህ ውስጥ እዚህ ውስጥ እንመለሳለን የሚል ይዘን ነው የምንጫወተው እስተዛሬ ድረስ ማረሰው አይንክ ስለ እግዚአብሔርን ስለ መምሰል ስለ ቅድስና ስለ ታድሶ ስለ ልብ መታደስ ስናስብ እንደዛ አይነት ነገር ሳይኖረን አይቀርም ትንሽ ሻንጣ ሳናሽግ አንቀርም እንሞክራለን ጊዜው በጣም የተሸናፊነት ኦሬዲ አስቀድሞ ውጊያው ሳይጀመር የተሸናፊነት መንፈስ በውስጣችን አለ እግዚአብሔር ያውጣልን ሰማው የሚወጣ ነገር ካለው ማለት ማለት አባቶቻችን የኖሩትን የሄዱበትን መንገድ እንደማይቻል እንደማይሆን ኦሬዲ ለመሸ ወሳኙን ጨዋታ ለመሸነፍ ወስነም ማለት ነው አንዳንዱ ክርስቲያን ደግሞ አንዳንዱ ክርስቲያን ደግሞ የሚያነሳሳው ነገር ስ እንቀደስ እንታደስ እናገልግል እንበርታ ጌታን እንምሰል ምና ሲባል የሚያነሳሳ ነገር አንዳንዱን አንዳንዶቻችንን እንትን ነው ፍርሃት ነው ከፍርሃት የመነጨ ነው የአንድ ሰሞን ነው ሰሞንኛ ነው ልክ ነው ልክ ነው ልክ ነው ልክ ነው ፍርሃት አለች እና ድንጋጤ አለ የእግዚአብሔርን ፍርድ እንፈራለን ልክ እኮ ነው የእግዚአብሔር ፍርድ የለም ልላችሁ ሳይሆን ግን ፍርሃት ያነቃቃው የአንድ ሰሞን ነው መነቃቂያው ጋህነም ፈርተን ፍርድ ፈርተን መጣ ካልተቀደስክእናንተን ከወንክ ሰይፍ አጠገበ ላይ ቆሟል ከዛ ሰይፉ ከአይነ ህሊናችን ሲጠፋ ያኛው ሰይፍ ይነሳል ማነከ ውስጣችን የለውም ክብደት የለውም እግዚአብሔር እኮ ይፈርዳል እግዚአብሔር በህዝቡ ላይ ይፈርዳል ቅዱስ መጽሐፍ ግን እሱ መነሻ ሊሆን አይችልም ከፍርሃት የመነጨ ቅድስና ከፍርሃት የመነጨ የታድሶ አስተሳሰብ ከፍርሃት የመነጨ በቃ እንትን ሊያደረገን ነው መተዋል ዘርግቷል አይሰራም ብዙ አይሰራም ቢያንስ ትንሽ አስደነግጣን ግን ብዙ አይሰራም በጣም አበዛውባችሁ ታሪክ ግን አንዳንዶቻችን የለንም ሞቲቬሽን የሚባለም አንዳንዶቻችን ፍርሃት ነው ጉዴ ነው ምና የሚል ማለት ነው አንዳንዱ ደግሞ የዘመኑ ክርስቲያን ፍርሃት ሳይሆን እንትን ነው ከእግዚአብሔር የሆነች ነገር ለማግኘት ትሪት እንትን ካረኩለት እንትን ይሰጣል እንትን ከሆንኩለት እንትን ለማግኘት እንደዚህ ሆነን ብንኖር እኮ እግዚአብሔር እንትን ይሰጠናል በተቀባይነት ነው ለመቀበር ነው እንደ ትሪት እንደሚያሳዩ ሰርከስ እንደሚያሳዩ እንስሳት ማለት ነው አንዳንድ ጊዜ ሰርከስ የሚያሳዩ ትሪት የሚያሳዩ እንስሳት አንዳንድ ጊዜ በተለቪዥን ምናምን አይታችሁ እንደሆነ ግልበጥበጥ ይላል ውሻው ማለት ነው እኛን ለማዝናናት የቆመ መስሏችሁ እንደሆነ ተሳስታችኋል ሰው ለማዝናናት ቆሞ አይደለም አሰልጥነው ያሰለጠኑት ምንድነው እንደዛች አይነት ሰርቶ ሲጨርስ የምትሰጠው ነገር አለች ቸኮሌት የምትመስል ጠቆረጣ ከዛ ሬዲ ነው ወደሚቀጥለው ትእዛዝ ለመተላለፍ ከዛ ታ አይነት አኗኗር ደግሞ የዘመኑ ክርስቲያን እንደዛ እየሆነ መጣሁን እና ይገለባ ግን የሆነ ነገር ጠብቆ ነው ያጣ ሲመስለው አያረጋው ይደነዝዛል በመስጠትና በመቀበል ላይ ተመሰረተ ነው ከእግዚአብሔር ምን አገኛለሁ ነው ምን አይነት የክርስትና ህይወት ነው ሞር ትሪትመንት የሚያስገኘኝ ነው ሞር ትሪትመንት የሚያሰጠኝ ምን አይነቱ ነው ማሳማው ያንተ ባተበላል ይሰጣሃል እንትን ያረግልልሃል ምናምን ያረግልልሃል እንደዚህ ደግሞ አድርግ ነው ወንድሞቼ ይቶ ደረጃ ሊያስደነግጡን ይችላሉ ሞቲቬት ሊያደረጉን ይችላሉ እስቲ ተመልከቱ ሀዋርያው ጳውሎስ የሚናገረው እዚህ ላይ ይህንን አለማት ምሰሉ የእግዚአብሔርን ፈቃድ ምሰሉ እለምናችኋለሁ ልዝን ወገኖች እለምናችኋለሁ ይልና ምን እንድታደረጉ ሰውነታችሁን እንመጣበታለን በኋላ ለምሳሌ ሰውነታችሁን ሄው ቅዱስ መስዋዕት አርጋችሁ ለእግዚአብሔር እንድታቀርቡ እለምናችኋለሁ ልመና ነው የሚያቀርበው ልመና ነው የሚያቀርበው አይ ቲንክ የመጀመሪያው ነጥብ ልመና ብቻ ሳይሆን ለኢንታየር ቻፕተር የሚመለከት ይመስለኛል እለምናችኋለሁ እንደዚህ እንድትሆኑ እለምናችኋለሁ ይህና አንዲት ኃይለኛ ቃል ይጠቀማል በእግዚአብሔር ርኅራሄ እለምናችሁ በእግዚአብሔር ህራሄ ይለምናችሁ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አርጋችሁ እንድታቀርቡ በእግዚአብሔር ርኅራሄ ይለምናችኋሉ አንዳንድ ትርጓሚዎች አይታችሁ እንደሆነ በእግዚአብሔር ርኅራዎች ይላሉ በእግዚአብሔር ህራዎች ፕሉላር ያደርጓችኋል በእንግሊዝኛ ላይት ኦፍ ጋድስ መርሲስ ብላችሁ በእግዚአብሔር ርኅራዎች ብርሃን ስለ እግዚአብሔር ሄዎች ብላችሁ ይህን አግኝቶ መሄድ ይሁንልን ዛሬ ስለ እግዚአብሔር እለምናችሁ አለሁ እንድታረጉ በምን ምክንያት ስለ እግዚአብሔር ርኅራ ሄዎች ብላችሁ ስለ እግዚአብሔር ርኅራዎች ብላችሁ ስለ እግዚአብሔር ብላችሁ ኦፍ የእግዚአብሔር ርኅራ እኔ በጣም ያስገረመኛል ጳውሎስ የተጠቀመበት ቃል ምንድነ የእግዚአብሔር ርኅራ የሚለው የእግዚአብሔር ርኅራ የሚለው ምንን እንደሆነ አስተውላችኋል አንድ ቃል ፈልግ ቢባል ጳውሎስ ይህን ቃል ነው የሚያመጣው የእግዚአብሔር ርኅራ ማንን ነው የእግዚአብሔር ርኅራ የሚለው ቅድም ያወራነውን እግዚአብሔር በክርስቶስ ከሮሜ አንድ ጀምሮ እስከ ዐሥራ አንድ ድረስ የተተረከውን የክርስቶስ የማዳን ሥራ የተደረገውን የክርስቶስ የማዳን ስራ የትኛውን ኃጢአተኞች ነበርን እግዚአብሔር ልጁን ላከልን በመስቀል ላይ ሞተልን ስለ እኛ ተረገመልን የቁጣ ልጅ ሆነልን ኀጢአታችንን ተቀበለ እኛን አስፈታን ነፃ አወጣን ቤተ መቅደስ አረገን መንፈሱ በውስጣችን ይኖራል የኪዳን ህዝብ አረገን እግዚአብሔር ይህንን አደረገ እግዚአብሔር አዳነን እያለ ሲተነትነው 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 ነው የቆየውን ግሎሪየስ የሆነ የክርስቶስ ኢየሱስ የማዳን ስራ ጳውሎስ አሁን ባንዲት ሀረግ ያጠቃልለዋል ምን ብሎ ያጠቃልለዋል ይሄ ሁሉ እኮ ምን መሰላችሁ ምን የእግዚአብሔር ርኅራይ እግዚአብሔር ራርራልን ነው እግዚአብሔር ራራልን የእግዚአብሔር ረኅራ የሚለው ቀላል ኮንሴፕት እንዳይመስላችሁ ይሄ ሁሉ የእግዚአብሔር ስራ ምን ይባላል የእግዚአብሔር ረኅራሄ ርኅራሄዎች ምንድ ነው ርኅራሄ ርኅራሄ ማለት መልሶ ይከፍለኛል ብሎ ለሚያስብ ሰው የተሰጠ ብድር አይደለም እሱ ርኅራ አይባለም ብድር ነው የሚባለው እዳ ለደና ለቢጤ አንድ ቀን የሆነ ነገር ያደረግልኛል እስቲ ልሞክር ተብለ እሱ ርኅራ አይባልም። ርኅራ ምንድ ነው ለአንድ ይቅርታ ስለ ቃሉ ምስኪን ተስሃቢስ ችጋራም ውዳቂ መነሳት የማይችል ተስፋ የሌለው ተስፋቢ ስለሆነ ለወደቀ ሰው መልሶ ለማይከፍል ምንም የማይጠበቅበት ለወደቀ ለወደቀ ሰው የተደረገ ቸርነት ማለት ነው ቸርነት ልቅቅ ስታደረግበት ተደራ ይባላል አይ መልሶ አይሰጥማ የማይጠበቅበት ነዋ ተስፋ ቤስ ነዋ እና እሱን ስጦታ ስታንበሸበሹት እሱ እንትን አይባልም እሱ ብድር አይባልም እሱ እዳ አይባልም ምን ይባላል ርኅራዬ ነዋ ምን ጠብቆ ነው ሰውየው የለቀቀበት ይህንን ሁሉ ስጦታ ምንም ከምን የተነሳ ነው ጀስ መርሲ ርራይ ራራ ደጉ ሳምራዊት እዚ ሰው ሁሉ እያለፈ አዋጣም እያለ ሲያልፈው የነበረው ሃይማኖተኛ ምናምን ሲያልፈው የነበረው ራራለትና ያንን ሁሉ ሲያረግለት ብድግ ሲያረገው ቁስሉን ሲያጥብለት ባህያ ላይ ሲያስቀምጠው ወስዶ ሆቴል ሲያሳርፈው ሲከፍልለት የሰው የአንድ ቀን ደግሞ ምድሬን ይመልሳል ብሎ ሳሆን አረ ይሄ ምንም ብድር መመለስ የማይችል በመንገድ ላይ እየወደቀ ነው ብድግ እንዲያደረገው ያደረገውና ይህንን ሁሉ ስጦታ እንዲሰጠው ያደረገውና የሆቴል ሩም እንዲይዝለት ያደረገው ምን ይባላል ራራለት ሰውየው ራራለት መድናችንን የሚገልጥ ቃል አንድ አምጣ ጳውሎስ ራርራልን እግዚአብሔር ተስፋ ቢስ ስለነበር ነው እንደምንዘምረው ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ ግን እርሱ ነገረኝ ነፃ እንደምወጣ ብለን ተስፋ ቢስ ለነበር ነው የእግዚአብሔርን ፍርድ እንጠባበቅ ለነበር ነው የቁጣ ልጆች የነበር ነው ወገኖች የእግዚአብሔር ርኅራይ ማለት እኛን ከቁጣ ልጅነት ወደ የምረት ዕቃነት የቀየረ ኮንሴፕት ነው ወገኖች የቁጣ ልጆች የነበር ነውን ውዳቄ የነበር ነውን ኃጢአተኞች የነበር ነውን የእግዚአብሔርን ፍርድ በመጠባበቅ ላይ የነበርን እስረኞችን ተፈርዶብን የነበር ነውን አፍ ሁሉ እስኪዘጋ ድረስ የእግዚአብሔር ፍርድ ፕሮናውንስድ ሆኖብን የነበር ነውን ሃይማኖተኞች ሆንን አህዛብ ሆንን ሩቅ ያለን ሆንን ያለን ሆንን ሁሉ ኃጢያትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋልና ተብሎ ሊፈረድብን የነበር ነውን የእግዚአብሔር ቁጣ የእግዚአብሔር የገሃነም የመጨረሻ የዘላለም ቁጣ ሊያርፍብን የነበረውን ታዲያ እግዚአብሔር ምን አረገ አየንና እግዚአብሔር ራራለን እግዚአብሔር ስለወደደን እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ የማንወደደውን ወደደን መልሰን ብድር መክፈል የማንችለውን ወደደን በክርስቶስ ኢየሱስ እግዚአብሔር የተመሰገነ ይሆን ዜን ምን አረገ ወንድሞችን አቶቼ ዜን ምን ቀላል አልነበረም ለእግዚአብሔር ሁሉ ሁሉ ናስከፍሎታል ለእግዚአብሔር በነፃ ሊለቀን አይችልም ሊለቀን ቢፈልግም በነፃ ሊለቀን አይችልም መክፈል አለብን የእግዚአብሔርን የጸድቅ ብድራት መክፈል አለብን የእግዚአብሔር ፍትህ መረጋገጥ አለበት ራሱ መድኃኒትን አበጅቶ ራሱ የመድኃኒትን መንገድ አበጅቶ ጎዳና ሰርቶ ስለኛ ክርስቶስ ኢየሱስ መጥቶ አንድያ ልጁን እግዚአብሔር ሰጥቶ እሱ ራሱ የቁጣ ልጅ ሆኖልን የኛን ቦታ ይዞልን የኛን ቁጣ ወስዶልን የኛን ፍርድ ወስዶልን ምንም ከማይጠበቅብንን ሰዎች ተስፋ ቢስ የነበርነውን ሰዎች ወርዶ ኪመጣ ድረስ ወዶን በመስቀል ላይ ውሎልን ፍርዴን ተቀብሎ እግዚአብሔር የሁላችንን በደል በርሱ ላይ

ክርስቲያን ደሞዝ እንደተከፈለው ሰው ሲኖር በጣም ይቅርታ ስለ ቃሉ ሞደርን ቃል ነው ይደብራል የሰራንበት ደሞዝ እንደተከፈለን መኖራችን እኮ ደስ አይልም ደሞዝ የተከፈለው ሰው ረህራሄ አልተደረገለትም። ለዚህ ነው የማይደነቀው የወር መጨረሻ ሰሞን ነው እንዲህ አሁን አመሰለኝ ሰሞኑን ደሞዝ ስትወስዱት እዚህ ወይ ደሞዛችሁ ባንኩ ሲገባ ሲል እያላችሁ ነው ምትወስዱት ለሚከፍላችሁ ከፋይ እግዚአብሔር ደረሰ ደሞዝ እኔ እንደዛ ደሞዝ ሲከፈለው እንደዛ የሚል ሰው ካገኛችሁ ጠቁሙኝሽ እትዋወቃለሁ ምንም የሰር የለፋውበት ነ የለፋውበት ነ ህርሜ ነው አመወስደው ማመስገን ካለብኝ ጡንቻይን እያመሰገንኩ ነው ወስደው። እንደውም አንዳንዱ ጊዜ በጣም ብዙ ጊዜ ያ አልተጨመረም ይተባል ስራ በዛ አልተጨመረም ደሞዝ ነው ደሞዝ ያኩራራል ደሞዝ ያረጋጋል ደሞዝ ቁጭ ብለ የምትቀበለው ነው ደሞዝ አያንቀጠቅጥም ደሞዝ አያስገርምም ሮሜ ምራፍ አራትን ስቲ አንብቡ አብርሃም እኮ ደሞዝ አልተከፈለውም ይላል ምንድነ የተለቀቀል ጸጋና ነው የተለቀቀው እኛ ደሞዝ የተከፈለን የሰራንበትን የተከፈለን አደለንም የሰራንበት ይከፈለን ቢባል ሞት ነበር መሞት ያለብን የኃጢአት ደሞዝ ሞት ነውና የኃጢአት ደሞዝ ሞት ነውና ሞት ነበር የሰሩትን እንቀበል ቢባል ሞት ነበር ያልሰራ ነውን ያልነበርንበትን ያላዋጣ ነውን አንዲት የጽድቅ ነገር ያላዋጣንበትን ሙታን መሆናችንን አይቶ ህይወት የሌለንን እኛን ስም ብሎ ሲሰጠን እሱ ደሞዝ ነው አይ ደሞዝ አልተከፈለኝም እኛ ለምንድነው እንደነ ወገኖቼ ለምን እንደው የተገረመን ምን ለመኖር በቅድስና ለመኖር ምን እንደ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ሚለው ኮንሴፕት የሚማርከን ለምንድነው አመስጋኝ ይሆን ነው ለምን እንደው ምን አካብደው ለምን እንደው ህይወቱን ነው ለምን እንደው ምን ምስጋና መስጋና ይበዛው ለምን እንደው ምን ሳክሪፊሻል ደሞዝ ስላልወሰድ ነው ደሞ የወሰደ ቁጭ ይበል ደሞዝ የተከፈለ ይረጋገ እኛ ኮ ደሞ አልተከፈለንም ነው ይከፈለን ቢባል ሞት ነበር ገሃነም ነበር የእግዚአብሔር ቁጣ ነበር እኛ ኮ ያልሰራንበትን ያላዋጣ ነውን በአጢአታችንና በበደላችን ሙታን በነበረን ጊዜ እግዚአብሔር ይህንን ሁሉ ስጦታ ለቀቀብን ላቪሽ አረገን ኤፌሶ ምራፍ አንድ ላይ ጳውሎስ እንደሚናገር አትረፈረፈው ስጦታውን ራሱ ከሰማይ ሰማያት ከድንግል ተወልዶ መጣ በመስቀል ላይ ሞተልን የእግዚአብሔርን ቁጣ ተቀበለንንና እኛን ነፃ አወጣን አሁን ምን አቅም አለን የለንም በምን ምክንያት ነው እግዚአብሔር ራራልን እግዚአብሔር የወደቅነውን ተስፋ ቢስ የነበር ራራልን መዳናችንን የሚገልጣ አንድ ቃል ይባላል የእግዚአብሔር ህራ ና ይሄንን ሁሉ አርጉ ከዚህ ዓለም እየተላቀቃችሁ ክርስቶስ ኢየሱስን ምሰሉ ከዚህ ዓለም እየተላቀቃችሁ የእግዚአብሔርን ፈቃድ እንድትመስሉ ሰውነታችሁን ያው ቅዱስ መስዋዕት አርጋችሁ እንድታቀርቡ ምለምናችሁ ነው ቃሉ ምለምናችሁ በእግዚአብሔር ርኅራሄ ነው ስለ እግዚአብሔር ርኅራሄ ይዣችኋለሁ ነው በእንትና ይዣለሁ እንደሚባለው ክርስቲያን የሚለመነው በእግዚአብሔር ራርቶልሃል እግዚአብሔር ራርቶልሃል እግዚአብሔር ከገሃነም አውጥቶሃል እግዚአብሔር ልጁን ክርስቶስን እኛ ይደረግልኛል የምትል አንዲት ትሪትመንት እንዲጣልልን ፈልገን ድራማ የምንሰራ ሰዎች ሳንሆን ኦሬዲ ከአቅማችን በላይ እግዚአብሔር ያሳዘን የለቀቀልን ሰዎች ነን ክብር ለእግዚአብሔር ይሁን ይሰጠናል ብለን መከራ በላ ሰዎች አደለንም ኦሬዲ በእግዚአብሔር በክርስቶስ ኢየሱስ የተሰጠን የጠበቁ የመኖር ከእግዚአብሔር ሽልማት እየጠበቁ የመኖር ህይወት አድካሚና አሰልቺ አደንዛዥ ይመስለኛል እንደተደረገለት የተደረገልናትን አውቆ የሚኖር ለዚህ ነው ወንድሞቼ ሀርያ ስራን ሀርያ ስራ ያደረገው እኮ በተደረገለት የተደነቀ ኮሚኒቲ ስለነበሩ ነው ሀርያ ስራን እኮ አስደናቂ ያደረገው የቤተክርስቲያን ረፈረንስ ያደረግ ነው ከእግዚአብሔር የሆነ ነገር ጠብቀው የሚመላለሱ ሰዎችን አላይም ወንድሞች ናቶች የተደረገላቸውን ለማወጅ ክርስቶስ ስለ ኃጢአተኞች ሞተ እያለ የሚያውጁ ሲያስሯቸውም ያውጃሉ ሲለቋቸውም ያውጃሉ በመከራ ውስጥ ያውጃሉ ሲበሉ ያውጃሉ ሲራቡም ያውጃሉ በርዛት መካከል ያውጃሉ እስቲ ጥራው ከክርስቶስ ፍቅር ማን ይለየኛል ይልል ፈርቶ የሚኖር እስቲ ጥራው ሞት ነው ሕይወት ነው ልዩ ፍጥረት ነው ያለው ነው የሚመጣ ነው ማንም ከክርስቶስ ፍቅር ሊለየኛ አይችልም ይላል ለምን የክርስቶስ ፍቅር አሁን በሚንጠባጠቡ ስጦታዎች ላይ የተመሰረተ ሳይሆን በተደላደለ በመስቀል ላይ በተሰራ በክርስቶስ ኢየሱስ መሰረት ያለውን ስራ እግዚአብሔር ሰርቶ ስለጠራን ነው ክብር ለእግዚአብሔር ይሆን ልስ ወገኖች እስካሁን ያልኩት ሁለት ዓለም ውስጥ ተወጥረን ያለ ነው ሁለት ዓለም ኢን ሁለት አስተሳሰብ ሁለት ዋቴቨር ሁለት ስፊር ጥሪያችን ነው ሚሊዮን ጥሪ የለንምኛ ምን ነው ጥሪያችን ከዚህ ዓለም ሐሳብ የተላቀቀን አደራችሁን ስለ እግዚአብሔር ይህንን ሐሳብ ይህንን ዓለም እየመሰሉ ለመኖር ከሚታገሉ ሰዎች መካከል እንዳትሆኑ በእግዚአብሔር ረራ ይለምናቸ እኛ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ አካባቢያችንን ባህላችንን የስጋ ዘመዶቻችንን የሀገርናን እየመሰሉ ሊኖሩ የሚወዱ ሳይሆን አለም ጥሩ ነው ካለችንም ጥሩ ነው መጥፎ ነው ብትለንም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ጨካኝ ሰዎች እግዚአብሔር ያርጋችሁ በዚች አለም ላይ እየጨከኑ በእግዚአብሔር ርኅራሄ የተደነቁ ማለት ነው ከዚህ ዓለም እየተላቀቀን ይሄ የልብ መታደስ ማለት ነው ማለት ነው ከዚህ የዓለም ሐሳብ እየተላቀቀን የእግዚአብሔርን ፈቃድ እየመሰሉ ነው እና ይሄንን ለማድረግ የሚያነሳሳን በቂ ምክንያት አለን አለን ነው እሱ የእግዚአብሔር ራህራ የተደረገልን ነው ግልጽ ነው ልቀጥል ወይስ በምን ልወቅ በምን መስራችሁ ማቀው አብረን ስንለው ነው አብረን سنለው የልብ መታደስ ማለት ማለት ነው የልብ መታደስ ማለት ከዚህ ዓለም ነገሮች እየተላቀቁ የእግዚአብሔርን ፈቃድ እየመሰሉ መኖር ነው። ይህንን ለማድረግ ደግሞ እኛ በቂ ምክንያት አለን ወደፊት ይደረግልናል ብለን የምንጠረጥረው ምናምን ነገር ሳይሆን ኦረዲ በክርስቶስ ኢየሱስ የተገለጠልን የእግዚአብሔር ርኅራል አኮ አብራችሁኝ ያላላችሁ የልብ መታደስ ማለት ምን ማለት የልብ መታደስ ማለት ከዚህ ዓለም ጸጣላችኋ ከዚህ ዓለም አሳብና ከዚህ ዓለም ነገር ምን እየሆኑ እየተላቀቁ ከዛ የእግዚአብሔርን ፈቃድ አዋጧ የእግዚአብሔርን ምን ፈቃድ በጎ ፍጹም ደስ የሚያሰኝ ሆኖ ማለት ነው የፈተኑ እሱን ምን ማድረግ ነው መኖር ነው የልብ መታደስ ማለት ከዚህኛው ዓለም እየወጡ የእግዚአብሔርን ፈቃድ እየመሰሉ መኖር ነው ይህንን ሁሉ ለማድረግ ደግሞ እኛ በቂ ምክንያት አለን? ወይስ የለንም አለን ከበቂ በላይ ምክንያት አለን ይበከበቂ በላይ ምክንያት አለን እግዚአብሔር ያረጋል ብለን የምንጠባበቀው ብቻ ነው አይ አይደለም ኦሬዲ የተደረገልን ሀሳብ ስላለ ነው ምንድን ነው እሱ የእግዚአብሔር ርኅራይ እግዚአብሔር ይራራላችሁ ስንቶች ናቸው። እዳ አለብን የሚለው ቅዱስ መጽሐፌ ነው እዳ አለብን እዳ አለብን ኦሬች እዳ አዲስ ኪዳን እግዚአብሔርን ባለ እዳ ሳይሆን የሚያደርገው እኛን ባለ እዳ ነው የሚያረጋው ወንድሞቼ እዳ አለበት አይለም እግዚአብሔር ማመን እዳ አለበት በቃ ባንኩን እኮ እንዳለ ለቀቀው እዚህ አንድ ልጅ ነበረው እሱን አመጣው እግዚአብሔር ማመን እዳ አለበት አንተ እዳ እኔ በቃ እንትን አለብኝ ብራም እያሉ የሚጸልይ ሰዎች አለ እንትንም ካላረክ እንትንም ደግሞ ካላረክ እንትንም ካልጨመርክ ለከተለ አልቸ ነው እንደዛ የሚለው ተበዳሪ እንደዛ አይደለም ባንካችሁን እንደዚህ ታናገራላችሁ ቢሊዮን ያወደራችሁ ዳራቹ ምን አብራ ሰላም ተዋጋ የሚያስቀንስ ይመስል ማለት ነው። በትህትና ነው እኛ እዳ ያለብን ሰው ኦሬዲ እግዚአብሔር ኦሬዲ እግዚአብሔር በክርስቶስ ኢየሱስ የታደገንና የራራልን ስለሆንን እሱን የምንመልስበት አመላለሳችን ከዚህ ዓለም እየተላቀቀን የእግዚአብሔር ፈቃድ እየመሰሉ መኖር የመጀመሪያ የመጀመሪያ አንድ ሐሳብ ላንሳላችሁና ከዛ ካረፍት በኋላ ለመምጣት ሞክራለሁ ሮሜ ምዕራፍ 12 ታዲያ ከዚህ በኋላ ምን እንደሆነ የሚዘረዝረው ከዚህ በኋላ የሚዘረዝረው የልብ መታደስ የሚገለጥባቸውን መንገዶች ነው ምን ምን ስፔሲፊካሊ ምን ማለት ነው? ምን ማለት የልብ መታደስ ምን ምን ያካትታል የልብ መታደስ ምን ምንን ያካትታል እንዴት እንድንኖር ያደርጋል? ይሄንን አለም ሳይመስሉ እየታደሱ መኖር ተሐድሶ you የልብ መታደስ ኮንሰፕት ምን ምን ይይዛል ምን ምን ይታደስ ምን ምናችን ይለወጥ ነው ከዚህ ቀጥሎ አንድ አራት መስኮችን አሳያቸዋል ከዛም በላይ ወደፊት አሉ ግን አንድ አራት መስኮችን አትሊስት 1ስራ 12 ላይ ያሉ የልብ መታደስ መስኮችን ላሳያችሁ ሞክራል አሁን አንዱን ከሰዓት ሶስቱ እግዚአብሔር ከረዳ በእናንተ የኮንፈረንስ ሀሳብ እንዲው እንዲው ከተባለ አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስ ያበራላ ምን ላይ ንንቃ ነው ምን ሀሳቦች ላይ እንንቃ እነኚ ሀሳቦች ላይ እንንቃ የሚሉ ሀሳቦችን ላነሳላችሁ ሞክራለሁ የልብ መታደስ ምን አካትታ አራቱን ልዘርዝርላችሁና ከዛ ቀስቀስ እያለን ለማየት ሞክራለን ምናልባት ማስታወሻ ምል ይዙ ስላላችሁ አራቱ የልብ መታደስ ያስተሳሰብ መታደስ የውስጥ መታደስ የሚገለጥባቸው መስኮች የመጀመሪያው ወደ ላይ የሚመለከት ነው የመጀመሪያው ቁጥር አንድና ሁለት ነው አግኝታችሁት ከሆነ መጀመሪያው ሀሳብ ኤሪያ ነው የመጀመሪያው አስተሳሰብ የመጀመሪያው መንቃት የመጀመሪያው የመታደስ ሐሳብ የመጀመሪያው መታደሻ መስክ የመጀመሪያው የታደሰ አምሮ መገለጫው አምልኮ ነው አምልኮ ነው ምን ላይ እንንቃ አምልኮ ላይ እንንቃ ምን ላይ እንታደስ አምልኮ ሐሳባችን ላይ የአምልኮ ተሐድሶ የአምልኮ መታደስ ነው የአምልኮ አስተሳሰብ መቀየር ነው ይህንን ዓለም አትምሰሉ የእግዚአብሔርን ፈቃድ ምሰሉ ይህንን ዓለም ሳንመስል የእግዚአብሔርን ፈቃድ የምንመስልበት አንዱ መስክ ያምልኮ አስተሳሰብ ነው አንድ ቁጥር አንድና ሁለት እሱ ነው ሁለተኛው መስክ ሁለተኛው መስክ ተመሳሳይነት አላቸው ሀሳቦቹ ግን አይ ቲንክ ለብቻ ለብቻ ብናያቸው ጥሩ ነው ቁጥር ሶስት ጀምሮ እስከ ቁጥር ስምንት መጨረሻ ድረስ ዛሬ ያነበብ ነው ማለት ነው ቁጥር ሶስት ጀምሮ እስከ ቁጥር ስምንት ድረስ ደግሞ የአገልግሎት አሳብ ነው የአገልግሎት መስክ ነው ማለት የቅድሙ ወደ ላይ ከሆነ የአሁኑ ወደ ውስጥ ነው ወደ ውስጥ ነው ምን ላይ እንንቃ የክርስቶስ አካልና አገልግሎት ላይ እንንቃ አካሉን ማገልገል ላይ እንንቃ አንተ የምትተኛ ንቃ ምን ላይ ስለ ክርስቶስ አካል ስለ ቤተ ክርስቲያንና ስለ አገልግሎት ባላስተሳሰብ ንቃ ሁለተኛው የመታደስ ሐሳብ ያገልግሎት ሐሳብ ነው እሱን ከሳብ በኋላ እንጀምራለን ተመልሳችሁ ከመጣችሁ ማለት ነው የታደሰ ልብ እንዴት ይኖራል በዚህ መልክ ያመልካል በዚህ መልክ ያገለግላል ነው እስካሁን ሶስተኛው ሀሳብ ሶስተኛው መስክ ቁጥር ዘጠኝ እስከ አስራ ሶስት ድረስ ፕሮሌስ እስከ አስራ አምስትም ሊደርስ ይችላል አንቀጹ እንከተል ብዬ ነው እንጂ ቁጥር ዘጠኝ ጀምሮ እስከ ቁጥር አስራ አራት አስራ አምስት ድረስ ጳውሎስ የሚያነሳው አንዱ መንቃት ያለብን መታደስ ያለብን ሀሳብ የፍቅር የእርስ በርስ ፍቅር ከአገልግሎት ጋር ይያዛል ግን ለብቻ ምን በጣም ጥሩ ጥሩ የእርስ በርስ ፍቅር ወደ ጎን ነው ወደ ጎን አጠገቤ ስላለው ስለ እርስ በርስ ፍቅር ምን ላይ ንንቃ እርስ በርስ ፍቅር ላይ ንንቃ እርስ በርስ ፍቅር ላይ ንታደስ እርስ በርስ ፍቅር ላይ አስተሳሰባችን ይለወጥ እንመጣበታለን ከሳብ በኋላ የመጨረሻው ለመጨረሻው ቁጥር 14 አካባቢ ጀምሮ እስከ ቁጥር 26 እስከ መጨረሻው ድረስ የተልእኮ ታድሶ ነው ተልእኳችን ነው ሌላው መስክ በውጭ ያሉት ናቸው ዓለም ሁሉ ሰዎች ሁሉ በውጭ ያሉ የሚያሳድዱ የወንጌል ጠላቶች የሆኑ እነሱን በተመለከተስ ምንናስብ ነው አምልኮተ እግዚአብሔርን በተመለከተ ምን ያስባል የታደሰ አምሮ በቅድሞ አገላለጽ ለምን አልገልጽላችሁ የእግዚአብሔር ፈቃድ አምልኮን በተመለከተ የእግዚአብሔር ፈቃድ አገልግሎትን በተመለከተ የእግዚአብሔር ፈቃድ ስታንዳርድ የእርስ በርስ ፍቅርን በተመለከተ የእግዚአብሔር ፈቃድ በውጭ ያሉትን ሰዎች ሁሉ በተመለከተ ምናስበው ፈቃዱን ማድረግ ይሆንልን አንተ ታማኝ በጎ ባሪያ ኮ ነው መጨረሻ ላይ ታማኝ በጎ ኮ ማለት ታማኝ ኮ ማለት የጌታውን ፈቃድ ሲያደረግ የኖረ ማለት ነው ሲተጉ የሚያገኛቸው ሲመጣ ጌታቸው ኮ ነው ምን ላይ እየተጋን ምን ላይ እየነቃን ምን ላይ እያሰብን ምናችን ተለውጦ እንድንኖር ነው እግዚአብሔር የሚፈልገው የመጀመሪያውን ላሳያችሁና ከዛ ሌሎቹን በኋላ ልናያቸው እንሞክራለን ቁጥር አንድና ሁለት ላይ ነው አምልኮ ያለው የታደሰው አምሮ ስለ አምልኮ ያለው አስተሳሰብ ይሄ ነው የታደሰው አምሮ የታደሰው ልብ ስለ አምልኮ ያለው አሳሰብ እና አኗኗር ይሄ ነው እኔ በጣም የሚገርመኝ ነገር ማለት እግዚአብሔር ህጉንም ሲሰጥ በኋላም በክርስቶስ ሲያጸ ነው የመጀመሪያው ኮንሴፕት የተፈጠርንበት ዋና ነገር ከእግዚአብሔር ጋር ያለ ግንኙነት ነው አምልኮ ነው ጌታ አምላክህን ውደደው ነው ከህግ ጋት ሁሉ ዋናው ጌታ አምላክህን ውደድ ሌላ ሁሉ ከዚህ የሚመነጭ ነው ወንድሞች ናቶች ጌታ አምላክን ውደደው በፍጹም ልብ በፍጹም ሐሳብ በፍጹም ኃይል ውደደው ወደ ላይ ነው ወደ ላይ ከተቃና ወደ ጎን ይቃናል ምን ማለት ነው ባጭሩ በዮሐንስ አነጋገር አሁን ወደ ላይ ብንወደው ወደ ጎን መውደድ ዳገት አይሆንም ሰው ወደ ጎን ባልንጀራውን መውደድ የሚያቀተው ወደ ላይ መውደድ ካቃተው ነው እስቲ ወደ ላይ እንውደደውና ወደ ጎን አንወድ እንሆነ ሞክሩት ወደ ላይ ወሳይ ነው አምልኮ ወሳይ ነው መሰዊያ ማደስ ወሳኝ ነው አምልኮ ላይ መንቃት ወሳኝ ነው ምን እንንቃ ደግሞ አምልኮ ላይ ምን የሚነቃ ነገር አለ ላሳያችሁ ላሳያችሁ ሲገባን አምልኮን በተመለከተ ከዚህ ዓለም ሀሳብ እየወጣን ወደ እግዚአብሔር ፈቃድ እንገባለን የዚህ ዓለም አይነት አምልኮ አለ እንዴ ካላችሁኛ አለ የዚህ ዓለም አይነት እኮ አለ ምን አይነት ነው እሱ የዮሐንስ አራቷ ሳምራዊቷ ሴት የመጀመሪያ አስተሳሰብ የነበረው ምንድን ነው እሱ አምልኮ ማለት የሆነ ቦታ ላይ ተገኝተ ለአምላክ የሆኑ አንዳንድ ነገሮች አድርገህ የምትወጣበት ስርአት ደግሞ አለው ረጋቢ አምልኮ ማለት የሆነ አምላክ ያለበት ቦታ ትሄድና ወይ ቅዱስ ስፍራ አንዳንድ ቅዱስ የመሰሉ ነገሮች አርገ ጨርሰ ወደ ህይወት ትሄዳለ ከዛ ህይወት ጋር ትከርምና ኑሮ ኑሮ ጋር ከርመን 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 ከዛ የቅዱስ አምልኮ ስርዓት ሲደርስ እንመጣና አርገን እለት የሚደረገው እንሄዳል ወደ ላይፍ ስለዚህ ላቸኋል ሴት ኢየሱስ ጋር ያነሳችሁ ከነሳቻቸው የመጀመሪያ ኮንሰፕቶች መካከል አንዱ ይሄ ነው እኔ እናንተ አንድ ልንሆን አንችል ማለት እንደዚህ አይነት አምልኮ በነገራችን ላይ በጣም ይለያያል እኔ እናንተ አንድ ልንሆን አንችል እንዴት እኛ እግዚአብሔር መመለክ አለበት የምንለው እዚ እዚህ ተራራ ላይ ነው ሳምራውያን እናንተ እግዚአብሔር ይመለክ የምትሉት ታች እዚህ ኢየሩሳሌም ነው ቤተ መቅደስ እና ዘመን መጥቷል አላት ኢየሱስ ሁለቱም አስተሳሰብ የማይሰራበት በዚህ ስፍራ በዛ ስፍራ የማይባልበት ወደዚህ ውስጥ እግዚአብሔር ያስገባል ከዚህ በኋላ ለእግዚአብሔር የሚሰግዱ የሚያመልኩት በእውነትና በመንፈስ ይሰግዱለታል ያመልኩታል እንጂ በስፍራ የተወሰነ አይደለም ያ ዘመን እየመጣ ነው አሁን መጥቷል አላት የዚህ ዓለም አይነት አስተሳሰብ አይነት አምልኮ ምንድን ነው እግዚአብሔርን የሆነች ስፍራ አርጎ ማሰብ እግዚአብሔርን የሆነች ጊዜ አድርጎ ማሰብ የእግዚአብሔር ትዝታ በመዝሙርና አንዳንድ በምናረጋቸው ቅዱስ በሚመስሉ ነገሮች ቅዱስ ስፍራ ላይ ተገኝቶ ማሰብ ከዛ መውጣትና መኖር የእግዚአብሔር ራይ ያልገባው ሰው እንዲህ ነው የሚኖረው እንዴት የሆነች ጊዜ ላይ መጥቶ የሆነች ሰዓት ላይ ተገኝቶ የሆነች ቦታ ላይ ተገኝቶ የተወሰኑ ነገሮች ለአምላኩ አርጎ ተመልሶ ወደ ህይወቱ ይሄዳል ይሄ አይነት ሰው ምን አይነት ሰው ነው የእግዚአብሔር ርኅራሄ አልገባውም አምልኮው ምን ይመስላል የዚህን ዓለም ይመስላል ዓለም ይመስላል በእኛ ሀገር የዚህ ዓለም አይነት አምልኮ ሞልቷል ማ መልክ የለም በእኛ ሀገር አለ ሁሉ ሰው ያመልካል ሰው ሁሉ ይሄዳል ወደ ያ አምላኩ ለእኛ ሀገር ይሰራል እንዴዳል እንገኛለን የሆነ ቦታ የተቀደሱ ስፍራዎች ተገኝተን የሆነ ነገር ፐርፎርም አድርገን እንወጣል ከወጣን በኋላ አምላክ ትዛ ይለን አሜን ተገኝቶ የዘመረውን ሰውዬ እኮ ቤቱ ብታገኘው እንዴት ጥሩ ነበር አሁን እዚህ ያለውን ሰውዬ ሰውዬ ምለው እኔ ወንድ ስለሆንኩ ነው እንጂ ግን አሁን እዚህ ያለነውን ሰዎች ጨዋነትና መልካምነትና ትህትናና አሁን እቤት ውስጥ ባህል ስንሆን ሚስት ስንሆን መስሪያ ቤት የደን ሰኞ ስንሰራ ተከትሎን ብሄድ እኮ እንዴት ድንቅ ነበር ይ ዚህ ጌታን እያመለኩ ነው እዛ ስራይ ነው ማሙሻ ይዶና አንድርስቲን የዚህ ዓለም የመሰል አስተሳሰብ ነው ይነው መስሪያ ቤት ስገባ ምናሚሉ ሰዎች አሉ መስሪያ ቤት ስገባ ንግድ ቦታዬን ስከፍት የአምላክ ቴሪቶሪ አለ አላክ ቴሪቶሪ አለ እኔም የማስተዳደረው ቴሪቶሪነው በነገራችን ላይ እንደዚአይነት አስተሳሰብ ሃይማኖት ሆኖ መቷል ጥንትም ነበር እርግጥ። ይሄን አለም እግዚአብሔር እንድናስተዳደረው ለኛ ነው የተወው ምን አሚል ማለት ነው ቸርችስ መጣ ግን ይሄ ወደ እግዚአብሔር ቤት ስለሆነ የመጣሁት ይሄ ደግሞ የእግዚአብሔር ስለሆነ እግዚአብሔራዊ ነገር ሆናለሁ እዛኛው አለማዊ ነገር ሆናል ኖ እንዴት ሆኖ ወገኖቼ እንዴት ሆኖ እንዴት ሆኖ የእግዚአብሔር ርኅራ ይሄ የገባው ሰው ስለ አምልኮ ያለው አመለካከት ይለወጣል ምን ይሆናል አምልኮ በስፍራ በድርጊት የተወሰነ ሳይሆን በመላ ማንነት መላ ማንነትን በማቅረብ ያው ቅዱስ መስዋዕት አድርጎ መሰውያው ላይ በማቅረብ አምልኮ የጊዜ አምልኮ የስርዓት አምልኮ የመዝሙር ብቻ አምልኮ የውድ ሰንበት ብቻ አምልኮ የተወሰነ ሳይሆን አምልኮ በሁለንተና ቅችን ብያችሁ ነው የምጨርሰው የዛሬ በሁለንተና እንዴ እስቲ ተመልከቱ ወገኖች ቁጥር ተራ አንድ ራሳችሁ በታዩ በጣም ደስ ይለኛል ወንድሞች ሆይ ሰውነታችሁ አዳሁል ቲንግ ሰውነታችሁ ሰውነት ማለት ምን ለማንነታችን እጅ ግር አይን አስተሳሰብ ኤቭሪቲንግ ሰውነታችሁን ያው ያው ማለት ያልሞተ ህይወት ያለው እግዚአብሔር የሚቀበለው ያው ቅዱስ ቅዱስ ማለት ለእግዚአብሔር የተለየ እግዚአብሔር የሚደሰትበት እግዚአብሔርን ደግሞ ደስ የሚያሰኝ መስዋእት አደርጋችሁ ታቀርቡ ዘንድ ራሳችሁን አምጥታችሁ በሰውያው ላይ ኦልድ ታይም ታቀርቡ ዘንድ ነው በእግዚአብሔር ህራሄ እምለምናችሁ ይልና ይህም ላይምሮ የሚመች አገልግሎታችሁ ነው ችን ከምሳ በፊት ማጣጣም በጣም ጥሩ ላይምሮ የሚመች አምልኳችሁ ነው ይሄ ለአእምሮ የሚመች አገልግሎታችሁ አዲሱ መደበኛ ትርጉም እንደ ባለ አእምሮ ምታቀርቡት እንደ ባለ አእምሮ የምታቀርቡት ለአእምሮ የሚመች ከዚህ በፊትም አይንክ ዚህም የተናገሩት ይመስለኛል ለአእምሮ የሚመጭ የሚዛን ቃል ነው የሚዛን ቃል ነው ወገኖች ሚዛን ማለት የምንመዝንበት ስኬል ማለት የእኛ አሁን የምንጠቀምባቸው ሚዛኖች ማለት ነው አሁን ዲጂታል ሚዛኖች አሉ አይታችሁ እንደሆነ ዲጂታሎቹ ለአእምሮ የሚመች ለአእምሮ የማይመች የሚል የላቸውም ኤግዛክት ስለሚናገሩ ማለት ነው አሁን ለምሳሌ እስቲ አራት ኪሎ ሙዝ ስጠኝ ዲጂታሉ ላይ ቁጭ ሲያደርገው ሶስት ነጥብ ዘጠኝ ስምንት ልትል ትችላለች አራት ነጥብ ዜሮ ፌር መሆን ሳይሆን አኪሬት መሆን ነው አረ ፌር ሳይሆን አረ ጨምርበት ቀነስበት የለውም አራት ነጥብ ዜሮ ዜሮ ሙዝ በድጋ አድርጎ ገዝቶ መሄድ እሱ ዲጂታሉ ሳይሆን የእኛ ያቺ እዚህ በየሱቁ ያለችው እንደዚህ እንደዚህ የምትለው ይላል ተይደና እስቲ አራት ኪሎ ሙዝ ስጠኝ ስትለው ባለ ሙዙ መጀመሪያ ሙዝ ሳይሆን የሚያስቀምጠው ሙዝ አይደለም መጀመሪያ የሚያስቀምጠው መጀመሪያ አራት ኪሎ ድንጋይ ብረቱ ያስቀምጠዋል ብለ ግጭ እንደዚህ ሆነ ማለት ነው እንደዚህ ሆነ ትኗ ትስትላቸው እንደዚህ ሆነ ማለት ነው ይጨምራል እስኪቀራረቡ ድረስ ይጨምራል እና እንደዚህ አርጎ ውሰድ ቢልህ እንደዚህ አርጎ ውሰድ አረ ስታዩ ታቋለ ይሄ ዲጂታል ሆነ ሰ ታ አረ ፌር አረ ለአምሮ አረ ሄ ለአምሮም ሴንስ አይሰጡም ይህን እንዴት አርጌ ወስድልል አራት ነጥብ ዜሮ ዜሮ ኤግዛክት አታደረገው ይሆናል ግን ትንሽ ትንሽ ለአይምሮ ትንሽ ለአይምሮ እና እንደዚህ ኤግዛክትሊ ሆኖ ሳይሆን ትንሽ ከተመጣጠን እንወስዳለን ላይምሮ ይመቻል እንደ አሁን ጳውሎስ ላይምሮ የሚመቻው አምልኳችሁ እንደዚህ አይነት ነው ይላል ላይምሮ የሚመቻ አምልኮ ማለት ይላል ላይምሮ የሚመችን ምን አመጣው ሚዛን ነው እዚህኛው ጋር የተቀመጠ ነገር አለ የስ ምን ቅድም ያወራነው ነው ምን የሚባለው የእግዚአብሔር ራይ እግዚአብሔር ልጁን ሰጠ እግዚአብሔር ራራል አሁን ከዶ ቅድም ስናወራ የነበረው እዳ ነው ወገኖች እግዚአብሔር ራራልን በዚህ በኩል ሰጠ አራት ኪሎውን አስቀምጧል አስቀምጧል እግዚአብሔር ምን ሰጠ እግዚአብሔር ልጁን ሰጠ እግዚአብሔር በክርስቶስ ኢየሱስ ወደደን በመስቀል ላይ ሞተልን ክርስቶስ ኢየሱስ መንፈሱን ሰጠን እግዚአብሔር ምን ያልሰጠናል እዚህ ላይ የተጫነው ድንጋይ በጣም ትልቅ ነው ሚዛኑን እንዲያርጎላል የኔ ወንድም ሚዛኑን እንዲያርጎላል እዚህ ላይ ምን ባስቀምጥ ነው ትንሽ ላይ ምሮ የሚመች አላመጣጠነው እኔ ላመጣጠነው አልችልም እግዚአብሔር እንዴት አድርጌ አመጣጥነዋለሁ እግዚአብሔር በክርስቶስ ኢየሱስ የሰራውን እንዴት አድርጌ ኤግዛክት አመጣው አላመጣውም እግዚአብሔርም አይጠብቅም ምንድነው የሚጠብቀው ትንሽ ለአእምሮ ይመች ትንሽ ላምሮም ይመች ትንሽ እንዲመች ምን ላርገው ጠዋት ተገኝቼ ሶስት መዝሙር ጣለ ላርገከኝ አራፌር አይደለም ላምሮ አይመች እሺ ጾምጸሎት ሮብ ሮብሮብስ በመጣ አረ ሁሉ ገጭቶት እኛ ከኛ የሆነ እንሰጣለን እሱ ራሱን ሰጥቶን እንደዚህ እኮ መሬት የገጨው ራሱን ነው ትንሽ ማመጣጥ ነው አስራቴን ጣልስ ሳረግ ነው አረ ፌር ትንሽ የሚመጣጥነው ነው ለአእምሮ ሰውነታችንን። መላ ማንነታችንን አምጥተን ስናስቀምጠው የሰራውን ትክክል አይመጣም ግን ትንሽ እንደ ባል አምሮ የእግዚአብሔር ርኅራ ይሄ የገባችሁን ትንሽ እንደ ባል አምሮ እናስብ እንጂ ትንሽ ለአእምሮ የሚመች እናድርገው ነቢዩ ሚልኪያስ እግዚአብሔር መልእክትን ተሸክሞ የመጣበት ዘመን ጣል እያደረጉ የሚሄዱበት ዘመን ነበር ከአይን ከምርኮ ተመልሰው መቅደሱም ታድሶ አምልኮ ጀምረው የሆነ የሆነ ነገር ሲያደረጉ እንደ ጥንቱም የሆነ ነገር ብዙ ስላላዩ የተሰላችበት ዘመን ነበር በጣም የተሰላችሁበት ዘመን ነበር እና ጣል ያው ለመሞት አንድ ሰኞ የቀረውን እንስሳ እያመጡ የታወረውን ያነከሰውን ይሄ አልበዛም እንዲ እያሉ አይ ቲንክ አንዳንዶቻችንን ሳይመስሉ አይቀሩም አልበዛም እንዴ በሳምንት ሁለት ቀን እጠማለሁ አስራት እጠጣለሁ የቤተ መቅደስ አል እንስሳትን እያመጠጣል እግዚአብሔር መጥቶ እንዲያው ምን አለበት አንድ ሰው ባገኝ ደጆቹንም ይዘጋልኝ የመቅደሱን አልፈልገው ማለት እግዚአብሔር ይ ይህ ያነከሰና ምናምን እያመጣችሁ ምጥር አልፈልገው አባት ከሆንኩ የት አለ ጌታ ከሆንኩ የት አለ እስቲ ለአለቃ ስጠው ይላል እስቲ ይህን ለአለቃ ትሰጠዋል እሱ ሲቀበላ ያነከሰና የመጨረሻው ውዳቂ እያመጡ እግዚአብሔር ጋር መጣል ፌር ነው ረ በፍጹም አይቀበልም እግዚአብሔር እና እኔ በጣም የሚገርመኝ ሚልኪያስ መጽሐፍን ሲጀምር ትንቢቱን አይታችሁት እንደሆነ እኔ በጣም የሚገርመኝ አምጡ ነው ምርጥ ምርጡን አምጡ ነው ምርጥ እንስሳውን አምጡ ዋናውን አምጡ ምናምን የሚል መጽሐፍ ነው ግን ሲጀምር ምን ብሎ እንደሚጀምር አይታችሁታል መጽሐፉ ሲጀምር ሚልኪያስ ምራፍ አንድ ቁጥር ሁለት ወድጃችኋለሁ አለው ይላል እግዚአብሔር ይላል እግዚአብሔር እንዲህ ይላል ምን ወድጃችኋለሁ ጃቸው አለው ገጭ ሚዛኑ ሰው የእግዚአብሔር ፍቅር ካልገባው ለእግዚአብሔር ሊሰዋ አይችልም ወደ ጃቸው ይላል እግዚአብሔር እና እናንተም በምን ወደድከን ብላችኋል እንደው ምን አግኝተህ ነው በምን ምክንያት ነው የወደድከን ብላችኋል ፎርዋት ምን አርገንልህ ነው የወደድከን ለዚህ ኮነ በማድረግ የተወሰኑት ምን አርገንልህ ነው የወደድከን አረ ያዕቆብና ኤሳው ወንድማማች አልነበሩ ምን አ ያቆብን ወደድኩ ኤሳውን ጠላ በምን አይነት ፍቅር ነው የወደድከን ያቆብን ወደድኩ እኮ ልክ ልክ የሚነገር ነገር ነው ምን ያቆብን ወደድኩ ጳውሎስም ሮሜ ላይ ያነሳቸዋል ገና ምንም ስራ መስራት ሳይጀምሩ ምንም ስራ መስራት ሳይጀምሩ በእናት ውህድ ውስጥ እያሉ ያቆብን ወደድኩ በምን አይነት ፍቅር ነው የወደድከን ያቆብን በወደድኩበት ብዙ ክርስቲያኖች ይጨነቃሉ እኔ ብዙ አልጨነቅም ማልጨነቀው ማለት ምንም አስፈላጊ ስላልሆነ ሳይሆን ግን አይ ቲንክ የመልክቱን እንትን የሚያበላሽ ይመስለኛል በጣም ብዙ ክርስቲያኖች ቁጭ ብለው ስለ ኢሳው ነው የሚያስቡት ኢሳውን ጠላው ስለሚለው ኢሳውን ጠላው ኢሳውን ጠላው እግዚአብሔር ይጠላል እንዴት አርጎ ነው የጠላው ምን አርጎ ነው የጠላ በጣም ብዙ ጊዜ ማጥፋት ያለብን አይመስለኝም እዚህ ላይ ብዙ ጊዜ ማጥፋት ያለብን ለመማር ጠለቻቸው አለው ቢሆን ነበር ጣልቻቸው አለ በምን ጠላህን ኢሳውን ጣላ መመራመር ያስፈልጋል ኢሳው ላይ እኔ ብዙ ኢሳው ላይ ማለመራመረው አይ ካገኛችሁት መልሱን እናወራለን ግን መልክቱ ኢሳውን ጠላሁ ሳይሆን መልእክቱ ያዕቆብን ወደድኩ ወድጃቸው አለኮ እንደማን እንደ ያዕቆብ ምንም ሳይሰራ ምንም ሳያደርግ የመጨረሻውን ታቃላቸው ያዕቆብን ህይወት አንዳንድ ጨዋ ሰዎችን ወደድኩ ቢል ኮ እግዚአብሔር እንደው አትሊስት ምና ባላ አትሊስት የለውም ያዕቆብ ልቡ ደና ነው ብኩርናውን ይፈልጋል የኪዳን ቤት እንደሆነ ሳይገባ አይቀርም ግን የሄደበት መንገድ እያምታታ ምናምን እያረገ በኋላ ከፈላት እንጂ እሱ ራሱ ዋጋውን አገኘ እንጂ እሱን ሰው እየሄዱ ወድጆ አለዋል ምን ተገኝቶበት ነው ምንም ምንም ሳይገኝብን እንደ ያዕቆብ የወደደን አምላክ የተባረከዩ ቅጥ አርቆታል ኃጢአተኞችን ወደደ በምን ወደድከን በምንም ሰ ኃጢአተኞችን ወደደ ራሱን ሰጠ እግዚአብሔር ስለዚህ ምን ልስተው አንካሳ መስዋት ልስተው አይሆንም የሆነ ነገር አምጥቼ አይሆንም ራሳችንን ማንነታችንን ሰውነታችንን በሁለንተና ከሰኞ እስከ በሁሉ ነገር እግዚአብሔርን በሚያከብር በቅዱስ ህይወት እግዚአብሔርን እያከበሩ መኖር ይሆንልን ሰውነታችንን እግዚአብሔርን ደስ የሚያሰኝ የሁል ጊዜ ራስን በመስጠት ወደሚገለጥ አምልኮ ውስጥ እግዚአብሔር ያስገባል ዮሐንስ አፈወርቅ የተባለ ቤተክርስቲያን አባት ምን ማለት ነው ምን ማለት ነው ሰውነት ሰውነት ለእግዚአብሔር መስዋዕት ይሁን ምን ማለት ነው ሰውነት ሲሰዋ ምንድን ነው እንዴት ነው ሰውነት የሚሰዋው ብሎ ያሰላስላል እንዴት ነው ሰውነት የሚሰዋው እና ጥቂት ምሳሌዎች ይሰጣል አይ ሰውነት ይሰዋ ማለት አይን ክፉ ነገር አትይ ይላል አይን ክፉ ነገር አትይ ተሰውታለችና ይላል ላስ ምላስ ነውር ነገር አትናገር ላስ ነውር ነገር አትናገር እግዚአብሔርን የማያከብር ነገር አትናገር ለእግዚአብሔር መባ ሆናለችና ይ ተሰታለችና እጅግር አእምሮ ሁለንተናችን ቅዱስ የሆነ እግዚአብሔርን የሚያከብር ነገር ያርግ እሱ ነው ትንሽ የሚመጣጠነው የእግዚአብሔር ኅራሄ የገባቸው እንዲያው እግዚአብሔር የሠራውን ሥራ አይነት አምልኮ ሊሰጡት ባይችሉም እንኳን እንደ ባላ አይምሮ ሰውነታቸውን እራሳቸውን በመስጠት እግዚአብሔርን ያመልካሉ ምን ላይ እንንቃ አምልኮ ላይ እንንቃ የበተስኪያን ብቻ መሆኑ ያብቀ የአዳራሽ ብቻ መሆኑ ያብቀ አቧራ ማጤስ ብቻ መሆኑ ያብቀ በመላ ማንነታችን ከሰኞ እስከ ሰኞ ናንስቶፕ በቤታችን በትዳራችን በኖሯችን በሁለንተናችን ያው ቅዱስ ኑሮ በመኖር እግዚአብሔር ወደሚከብርበት ህይወት ውስጥ እግዚአብሔር ያስከባል ይህንው ጸሎታችን በዚህ ቀን እርዳን ጸጋ ስጠን። በራሳችን አንችልም ጌታ ሆይ በራሳችን አንችልም ጸጋ ስጠን መንፈስህን ስጠን ብዙ ራርተህልናል ብዙ አድርገህልናል ብዙ ተሰርቶልናል ብዙ ተሰርቶልናል ከሰማይ ዙፋን ወርደ ዝቅ ብለህ እኛን ሆነሃል የባሪያን መልክ ይዘህ መተህ መርገማችንን ተሸክመህ በመስቀል ላይ ሞተህልናል እኛ የቁጣ ልጆች ሳለን የእኛን ቁጣ ወስደህልናል ጸጋ ተለቆልናል ራርተህልናል ጌታችን ሆይ እንቁጠረው ቢባል ከቁጥር ሁሉ በላይ የሆነ ሊገለጥ የማይችልን አስቀምጠሃል በሚዛኑ በአንድ በኩል ጌታችን ሆይ እኛ ባለዳዎች ነን እግዚአብሔር አምላካችን እግዚአብሔር አምላካችን እዳለብን ተብሎ እንደተጻፈ የማይመጥንህ ነገር የማይመጥንህ ኑሮ ከመኖር ህይወት አውጣን ጌታችን ለአእምሮ ከማይመች ነገር አውጣን ጌታችን በሁሉ ነገራችን ደስ ተሰን ጌታ ኢየሱስ በመላ ሰውነታችን በመላ ማንነታችን በንግግራችን አቤቱ ጌታ እግዚአብሔር በአስተሳሰባችን በምንሄድባቸው ቦታዎች አይናችን በሚያየው ደስ ተሰን ጌታችን ደስ ይበለህ አንተ ውደደው ጌታችን አይናችን የሚያየውን ውደደው የምትቀበለው ይሁንልን ምክሮቻችን የሚራመዱባቸው ስፍራዎች የምትወደው ይሁንልን ጌታችን ሆይ የምናስበው የምትወደው ይሁንልን አስተሳሰባችን ሁለንተናችን ቤታችን ኖሯችን የምትወደው አይነት ይሁንልን ጌታችን ይሁንልን እግዚአብሔር ሆይ ከፍሎ ከመስጠት ህይወት አውጣን እግዚአብሔር ሆይ በጣም ከፍሎ ከመስ አንተን ባለዳ ከሚያስመስል አንተን ባለዳ ከሚያስመስል ህይወት አውጣን እግዚአብሔር ሆይ ይችን ሰጥቻለሁ ይህን ይሰጣ ሰጥቻለሁ ይበቃል ከሚል ህይወት አውጣንና ምልኳችን ይታደስ ባክ ጌታችን ሆይ የቤተ ክርስቲያን ምልኮ ይታደስ የወንድሞቼ ህይወቶቼ መሰዊያ እንደገና ይታደስ ኤልያስ ፈርሶ የነበረውን የእግዚአብሔር ያ አስቀድሞ እንደሰራ ፈርሶ የነበረው መሰዊያችን ይሰራልን ጌታችን ሆይ እንደገና እንደገና እንድናድሰው እንደገና እንድንኖርልህ ሁለንተናችን እንዲያከብርህ ጌታችን ሆይ አምልኮ በተፋታበት በዚህ ዘመን ጌታችን ሆይ ሕይወትና አምልኮ ለየብቻ ሆነው በተፋቱበት በዚህ ዘመን ጌታ እግዚአብሔር መልሰን ወደ ራስ መልሰን ወደዚህ አስተሳሰብ መልሰን ወደ አስተሳሰብ መልሰን ህይወቴ አምልኮ ነው ወደሚል ኑሮ ምልኮው የአምልኮ መገለጫ ነው ወደሚል ትዳሬ የአምልኮ መገለጫወ ያምልኮ የመገለጫ ንግግሬ የአምልኮ የመገለጫ አስተሳሰቤ የአምልኮ የመገለጫ ቤተ ክርስቲያን ስመጣ የአምልኮ የመገለጫ የሚል ሁሉ የህይወትን አካል ያምልኮ መገለጫ አርጎ ወስዶ ሲሪየስሊ ወስዶ አንተን የሚያከብር ህዝብ አርግ አንተ የምትተኛ ንቃ ተብሎ ተጽፏል አንቃን አምልኳችን ላይ ከተሸራረፈ ስጦታ አውጣ ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ